Selam selam ጤና ይስጥልኝ ውድ የተዋሃዱ ልጆች እንደምን ሰነበታችሁ እንደምን ቆያችሁ እግዚአብሔር ይክበር ይመስገን እኔ ጋር ሁሉ ሰላም ሁሉ መልካም በእያላችሁበት ሰላማችሁ ይብዛልኝ እናታችን የንስተ ንጹሃን የቅድስት ድንግል ማርያም አማላጅነቷ እንዲሁም ደግሞ የጻድቃን የሰማዕታት ተራዳይነት ከሁላችን ጋር ይሁን እንግዲህ መልካም ዛሬ ገና ወደዚህ ዩቲዩብ ቻናል የመጣችሁ ልጅ መሌ እባላለሁ ዛሬ ገና ከመጣችሁ ሰብስክራይብ በማድረግ የደውል ምልክቷን መጫናችሁን እንዳትዘነጉ እንዲሁም ደግሞ የFacebook ፔጅንም ላይክ ፎሎ ማድረጋችሁን እንዲሁም ደግሞ ሼር ማድረጋችሁን እንዳትዘነጉ ሐሳባችሁንም በኮሜንት ላይ አክሉበት እንግዲህ ዛሬ ላይ ይላችሁ የቀረብኩት መረጃ ምንድነው ስለ መስቀል አደባባይ ጉዳይ ነው እንግዲህ ከሰሞኑ ጀምሮ በመስቀል አደባባይ ጉዳይ ብዙ ነገሮች ሲወሩ እየሰማን እንገኛለን ለመሆኑ ግን መስቀል አደባባይ እውነታው ምንድነው የሚለውን ካገኘሁት ከአንድ ሶሻል ሚዲያ ላይ ካነበብኩ ለእናንተ ላካፍላችሁ ወደድኩኝ ወይም እውነታው እንድታውቁት ወደድኩኝ እንግዲህ አብራችሁ እንድትቆዩ በድጋሚ ጋብዛችኋለሁ መልካም ጊዜ መልካም ቆይታ የራስ ብሩ ሜዳ ወይም መስቀል አደባባይ ጉዳይ ላይ ራስ ብሩ ለአጼ ምኒልክ ስመጥር መኳንንት አንዱ ከሆኑት ደጃች ወልደ ገብርኤል በ1882 ተወለዱ ደጃች ወልደ ገብርኤል በንጉሰ ነገስቱ ምኒልክ ዘንድ በነበራቸው ከበሬታ እርሳቸው ሲሞቱ ልጃቸውን ከልኡካን ጋር ታላቁ ቤተ መንግስት አደጉ በዚህም ለምሳሌ ራስ ብሩ በልጅነታቸው በቤተ መንግስት የግብር አመጋገብ ደረጃቸው ከልጅ ኢያሱ ሚካኤል ከራስ ተፈሪ በአጼ ኃይለ ሥላሴና ደጃች በኋላ ራስ ለምኒልክ በነበራቸው ልዩ ቀረቤታና ፍቅርም ራስ ብሩ የምኒልክ ልጅ ናቸው የሚላሉ ባልታን በዘመኑ ተዛምቶ ነበር ግን ሐሜቱ ከእውነት የራቀ ስለመሆኑ የጻፉ ብዙዎች ናቸው ራስ ብሩ ወልደ ገብርኤል በሲዳሙ በከፋ በወላይታ ገዥነት በመካከል በሚገኝ በሚኒስተርነትም አገልግለዋል በማይጨው ጦርነት አዝምተው ከተዋጉ ጦሩን በኋላ ሲፈታ በአምስቱ የፋሺስት ኢጣሊያ ወረራም በስደት ቆይተዋል ራስ ብሩ ደፋር አገር ወዳድ አይበገር ስልጡን መስፍን ነበሩ ጀግና አርበኛ ወዳድ በመሆናቸውም ሁለቱ ልጆቻቸውን በራስ መስፍን ስለሽና በመርዕድ መንገሻ ስም መስፍንና መርዕድ ብለው ሰይሟቸዋል በነገራችን ላይ መስፍን መርዕድ ብሩ ደርግ የሚፈጽመውን ግፍ ተመልክተው እንደሆነ ደጃዝማች ፀሐይ ቁስላሴ ለደርግ እጅ ሳይሰጡ ታግለው ነው መስዋዕትነት የከፈሉት በኢትዮጵያ ውስጥ ከነበሩ መሳፍን ቀዳማዊ ኃይለ ሥላሴን ካላንቱታ አንተ ብለው የሚጠሩት ደፋር ራስ ብሩ ነበሩ ራስ ብሩ አለባበሳቸው ሽቅርቅር ኩሩ መስፍን ናቸው መኪና ትራንስፖርት ከመጣ በኋላ እርሳቸው በመኪና ይሄዱ በፈረስ ታጀቡ ነበር ሌላው የራስ ብሩ ትልቁ መለያ ቸርና ለጋስነታቸው ነው ራስ ብሩ ሰፊ ሀብት የነበራቸው ቱጃር መስፍን ነበሩ በዘመኑ የራስ ብሩን ያህል ግብር የሚያበላ መስፍን አልነበረም ግብርስ እንደ ራስ ብሩ የተባለው በየዕለቱ ለድሃ ግብር በማነበሽበሻቸው ነው እነዚህ መስፍን አዲስ አበባ የቱ ጋ ነበሩ ካሉ የዛሬዋ መስቀል አደባባይ ላይ ነበር መልሱ ይህ የመስቀል በዓል ማክበሪያን ቦታ ራስ ብሩ ሜዳ ነበር መጠረ አዲስ አበባ ሙዚየም የተባለው ቸጋ ኪነ ህንፃ ቤት የህንዶች አሻራ ያረፈበት በ1912 ዓመተ ምህረት ገደማ የተሰራው የራስ ብሩ ወልደ ገብርኤል መኖሪያ ቤታቸው ቤት ነው የራስ ብሩን ዘመናዊ ቤት አሰራር የተመለከተ በርካቶች መሳፍንትና መኳንንቶች በውጭ አገር መሐንዲሶች እየከፈሉ ዘመን ተሻጋሪ ቤቶችን አስገንብተዋል ራስ ብሩ ከሜዳቸው ቀንሰው ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መስቀል ማክበሪያ አደባባይነት በርስትነት የሰጡት በገንዘብ ምሁን በነፃ ወደውና ፈለገው ነው ደርግ ወደ ስልጣን ሲመጣ መስቀል አደባባይን አብዮት አደባባይ በሚል ቢቀይረውም የመስቀል ማክበሪያም ሆነ የቤተክርስቲያን ይዞታ አልተለወጠም ነበር በኢህአዴግም ጊዜ እንደዛው ነበር ነገር ግን ከሶስት ዓመታት ወዲህ ግን መስቀል አደባባይ ወደ ነውጥ አደባባይነት መሰል ጉዳዮች እየተስተናገዱበት ነው የኤግዚቢሽን ማዕከልም ሆነ
መስቀል አደባባይ መልከ ብዙ ማህበራዊ ኢኮኖሚያዊ ድጋፍም ስላለው በስካውን በሃይማኖትና የህዝብ አብሮነት ጥላ የሚያጠላ በጥብጥ የሚዘራ ክስተት እንዳይሆን ስጋት አለው። በከተማዋ ባልጠፋ ቦታ የብሔርም የሃይማኖትን ገጽታ እየተላበሱ በየወቅቱ የሚያደርሱ ዙሪያ ገባ ትንኮሳና ጥቃትም ለዚህ ማሳያ ነው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን አማኞቿና የአዲስ አበባ ከተማ ነዋሪ አስፈላጊ ጥያቄዎችን ባለመጠየቃቸውና መብትና ክብር ማስጠበቅ ባለመቻሉ ተቃራኒ ፍላጎቶች እያቆጠቆጡ ህዝቡ ደርጋ አዲስ አበባ ሙዚየም ያለውን ታሪካዊ ቤት ስያሜ በነጻ አቅርቦ ባስረከበው ቤተሰብ ራስ ብሩ ሙዚየም እንዲባል መጠየቁ ነው። ታሪካዊነቷና ባለውለታዋ ተቋም ተዋህዶ በመስቀል አደባባይ ግዙፍ የመስቀል ሐውልት ለማቆም ባለመድፈሯና ባለመጠየቋ ማንነቷን ለማስከበር ባለመጣሯ ነው። የአዲስ አበባ ህዝብ ከእቴጌ ጣይቱ ጀምሮ የአዲስ አበባን ከተማ መሰረት አድርገት ትልቁን ድርሻ የተወጡ ባለታሪኮችን የሚዘክር መታሰቢያ በአዲስ አበባ አውደ ርዕይ ኤግዚቢሽን ማዕከል ውስጥ እንዲቆም ባለመጠየቁ ነው። ተገቢ ጥያቄዎች ባለመጠየቃቸው ወፍ ዘራች ፍላጎቶች፣ እነዚህም ፍላጎቶች ደግሞ እልቅ ቢስና አግበስብሶ አይጠረቄ ናቸው። አሁንም ቢሆን የኢየሱስን ለኢየሱስ የቄሳርን ለቄሳር ነውና ተገቢ ጥያቄዎችን መጠየቅ ለወፍ ዘራሽ ፍላጎቶች ማርከሻ ፈውስ መሆኑ ሳይሻል አይቀርም። መልካም እንግዲህ ውድ የተዋህዶ ልጆች፣ እንግዲህ ሙሉ መረጃውን እንዳገኛችሁ ተስፋ አደርጋለሁ። እንግዲህ የዛሬዋ መስቀል አደባባይ ይህንን ትመስላለች፣ ከብዙ በጥቂቱ ማለት ነው። ጠቅለል ባለ ሁኔታ ይህንን ትመስላለች ማለት ነው። እንግዲህ እግዚአብሔር አምላክ ማስተዋሉን ይስጥልን። እውነታው ይህንን ይመስላል። እግዚአብሔር አምላክ ከምንም በላይ ፍቅርን ይስጠን። እስከዛሬ በጎሳ በነገር ነበረ፣ አሁን ደግሞ እርስ በርስ በሃይማኖት ሊያባሉ አንዴ መስቀል አደባባይን አንድ ደግሞ በተለያዩ ነገሮች እየተነሱብን ይገኛሉ። እግዚአብሔር አምላክ ከምንም በላይ ፍቅር፣ አንድነት፣ ለኢትዮጵያም ሰላምን ያበጅልን፣ እሱ ይጠብቀን። እንግዲህ በቀጣይ ክፍል በሌላ ርዕስ ከምንገናኝ ድረስ ሰላም ሁኑልኝ። መልካም ጊዜ፣ መልካም ቆይታ እያልኩኝ ሰብስክራይብ ያላደረጋችሁ ሰብስክራይብ ማድረጋችሁ እንዳትዘነጉ፣ ላይክ፣ ኮሜንት፣ ሼር፣ ፎሎ ማድረጋችሁ እንዳትዘነጉ። መልካም ጊዜ፣ መልካም ቆይታ።